ፍቺ ያበራል አይተለወጠም ዛሬም ይሰራል ዘላለም ይኖራል ያበራል ካምናምኑት ጋርታ ያምናኬ ቃል አያረችም የኢየሱስ ቃል አያረችም ዘላለም ይኖራል ያበራል የሐዋርያት ሥራ ምዕራፍ 19 ከቁጥር 1 ጀምሮ እስከ 10 ያለውን እንደዚሁም ደግሞ ቁጥር 20 ደግመ ቁጥር 10 እናነባለው። በእስያም የኖሩት ሁሉ አይሁድም የግሪክ ሰዎችም የጌታን ቃል እስኪሰሙ ድረስ 2 ዓመት ያህል እንዲህ ሆነ። ቁጥር 20 ላይ እንዲህም የጌታ ቃል በኃይል ያድግና ያሸንፍ ነበር ይላል። ያምላካችን ቃል ያሸንፋል። ሃሌሉያ። ትላንትና የኤፌሶንን ከተማ ያሸነፈ የእግዚአብሔር ቃል ያሸንፋል። ክብር ለጌታ ይሁን። እስቲ እጆቻችንን እናንሳ ወደ እግዚአብሔር። ጌታ የተባረከ ይሁን። አምስት የመግቢያ ሐሳቦችን ለምን ለዚህ ሳምንትም ሆነ ይሄ እነዚህ የመግቢያ ሐሳቦች ከዚህ ሳምንት በኋላ ላሉ ሳምንታትም ትልቅ ሐሳብ ስለሚሰጠን በጣም ብናስተውል ደስ ይለኛል። አንደኛ ዛሬ ምዕራፍ 19 እና 20 ላይ የምናዩት የኤፌሶን ከተማ ሷን ለምንድን ነው ስለዚህ ክፍል በጣም ማወቅ ያለብን? አምስት ሐሳቦች። አንደኛ ኤፌሶን በሐዋርያው ጳውሎስ በሶስተኛው የወንጌል ተልእኮ ጉዞ የወንጌል ጉዞ የሚባለው ጳውሎስ ከአንጾኪያ ተነስተው አንድ ቦታ ይደርስና ጨርሶ ወደ አንጾኪያ መለሳል። እንደገና ምዕራፍ 15 ላይ ተነስተው ይሄዳል ተመልሶ ይመጣል። አሁን ደግሞ ለሶስተኛ ጊዜ ወደ ኤፌሶን የመጣበት ጊዜ ነው። ቆይቶ 3 አመት ቆይቶ ያገለገለባት ከተማ በመሆኑ ትልቅ ስራ የተሰራባት ከተማ በመሆኑ ይሄንን ክፍል በጣም ማወቅ አለብን ብዬ አስባለሁ። ጳውሎስ ብዙ ቦታ ሄዷል። አመት 2 አመት ቆየበታል። እንደ ኤፌሶን ግን ጊዜ ወስዶ ያገለገለበት ሌላ ቦታ የለም። በወቅቱ ኤፌሶን በሮም መንግስት ተዳደር ነበር። ነገር ግን ትልቅ የንግድ ማዕከል ብዙ ሰዎች የምታገናኝ መልካም ቦታ አንዱ ከተማ ከሌላ ጋር የምታገናኝ መልካም ምድር ያላት ከተማ ስለሆነች ሮማውያን የኤሽያ ዋና ከተማ አድርጎ ነው የሰየሙት። በዚህ ከተማ ውስጥ በቁጥራቸው 250 ሺህ የማይሉ ሰዎች ይኖሩባታል። ያን ጊዜ የዓለም ህብረተሰብ ቁጥር አነስተኛ ስለሆነ በኤፌሶን ከተማ ውስጥ 250 ሺህ ሰዎች አሉ ማለት ዛሬ ኢትዮጵያ ውስጥ አዲስ አበባ 6 ሚሊዮን ሰው አለበት እንደማለት ነው። ስለዚህ በጣም ብዙ ህዝብ ያለባት ከተማ ናት። ታዋቂዋ በኤፌሶን ብቻ ሳይሆን በመላው ኤሽያ የምትመለክ የጣዖት አምልኮ ደግሞ ማዕከል ነበረች እና እሷ አርጠምስ ታላቂቷ አርጠምስ ተብላ ትታወቃለች። The Seven Wonders of the World ይሄን ቤተ መቅደስ ስታዩ በዓለም ላይ ሰባት አስደናቂ ነገሮች ከመባሉት እስራኤላውያን በግብጽ የሰሩት ያ ጡብ ግንብ አለ። የቻይና ወለል የሚባል አለ። ይሄ ደግሞ በኤፌሶኗ ያለች የአርጠምስ ቤተ መቅደስ ነው። ይሄ የአምልኮ ሰንተር ነው። እና እቺ አርጠምስ ፍሬ የምትሰጥ goddess of fertility ልጅ መውለድ የፈለገ እሷን ነው የሚያየው። በስራ መባረክ የፈለገ ሰው እሷን ነው የሚያየው። ከሰው ጋራ ተስማምቶ መኖር የፈለገ ሰው እሷን ነው የሚያየው። በአካባቢው ላለው ማንኛውም ነገር ህዝቡ ለምኖርበት ጥያቄ መልስ እነነኝ የምትል የሴት ጣዖት አምልኮ በዛ ከተማ ውስጥ አለ። ኢኮኖሚውንም ፖለቲካውንም ማህበራውንም ነገር የተቆጣጠረች የጣዖት አምልኮ ያለባት ከተማ ናት እቺ ከተማ። በጣም የሚያስገርም ነገር ነው። ግን ዛሬ ደ ሰበን ወንደርስ አይደለችም። ዛሬ ፈርሳለች። ምናልባት ጥቃቅን እንደው ፖሎች ቆመው ሊሆኑ ይችላሉ። የጌታ ቃል ግን ዛሬም እየሰፋና እያደገ ነው። ክብር ሁሉ ለጌታ ይሁን። አሜን። ሁለተኛ ሐሳብ ለምንድን ነው ይህን ክፍል የምናጠናው? ከተማዋን ተቆጣጥሮ የነበረው የጣዖትን አምልኮ በማፍረስ በአጭር ጊዜ ህዝቡ ወደ እግዚአብሔር እንዲመለስ የተደረገበት ክፍል ስለሆነ ምንድን ነው ምስጢሩ? ዛሬ እኛ በአጭር ጊዜ መሰራት ያለባቸው ስራዎች አልተሰሩም፣ ምንድን ነው ችግሩ የሚለውንም ሐሳብ ከዚህ ክፍል ስለምንማር ነው በጣም ማወቅ ያለብን።
ምራፍ 19 ቁጥር 10 ላይ በኢሳይያ የኖሩት ሁሉ አይሁድም የግሪክ ሰዎችም እስኪ ሰሙ ድረስ የጌታ ቃል እንዲሁ ያደገ ይሄድ ነበር ይላል። በጣም አጭር በሆነ ጊዜ ውስጥ እግዚአብሔር ትልቅ ነገር ያደረገበት ስፍራ ነው ኤፌሶን። ሶስተኛ ለምንድን ነው ይሄን ክፍል ማጥናት ያለብን? እቺ በኤፌሶን ከተማ የተተከለችው የኤፌሶን ቤተክርስቲያን የኤፌሶን መልእክት ለሷ ነው የተጻፈው። በርግጥ መልእክቱ ለኛም ነው፣ ግን በዋናነት ደግሞ በዛ ይችላልች ቤተክርስቲያን ነው ተጻፈው። ምን ይላል መሰላችሁ? ኤፌሶን ምዕራፍ 1 ቁጥር 1 ላይ ሐዋርያው ጳውሎስ ጽፍ እንደዚህ ብሎ ተናገረ፣ በኤፌሶን ላሉት ቅዱሳን። የኤፌሶን መልእክት እንዲህ ብሎ ነው የሚጀምረው፣ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስ ላሉት ደግሞ ምእመናን። በክርስቶስ ኢየሱስ ያለነው ምእመናን እኛ ሁላችንም ነን፣ ግን በኤፌሶን ያሉት ቅዱሳን ለነሱ ደግሞ ተጽፏል። ታዲያ ብጻፍ ለመሰላችሁ አንዳንድ መጽሐፍ፣ ለምሳሌ የሮማን መጽሐፍ ስታዩ የክርስትናችንን መሰረት ያሳስበናል። የእግዚአብሔር ጸጋ መዳን በጸጋ እንደሆነ በእምነት ብቻ እንደሆነ ሐዋርያው ይጽፋል። እና የክርስትና መሰረት የት ላይ ነው የምናገኘው? የሮማ መልእክት ላይ ነው። የክርስትና ጣራ ከፍታው የት ነው የምናገኘው? እግዚአብሔር ለቤተ ክርስቲያንና ለነና ለናንተ ያለው ዘላለማዊ ቅዱና ሐሳቡ የት ነው ተጻፈ ብትሉ ኤፌሶን መልእክት ውስጥ ነው የተጻፈው። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ጀምራል። ክብር ለጌታ ይሁን። ስለዚህ መሰረታዊ የሆነ ዶክትሪን የእግዚአብሔር ሐሳብ እግዚአብሔር የት ቦታ በከፍታ እንዳስቀመጠን ማወቅ ከፈለግን ኤፌሶን መጽሐፍ ነው ማንበብ ያለብን። ኤፌሶን መጽሐፍ ደግሞ የተጻፈው ኤፌሶን ከተማ ላለችው ቤተ ክርስቲያን ነው። ስለዚህ ምን ያህል ስራ በዛ ቦታ እንደተሰራ ማወቅ እንችላለን። አራተኛ ይሄን መጽሐፍ ለምንድን ነው ማጥናት ያለብን? ወንጌል ዋጋ ያስከፍላል። የወንጌል ዋጋውን ደግሞ የምናይበት ክፍል ነው። ሐዋርያው ጳውሎስ ዝም ብሎ ገብቶ አልወጣም። ስራ ሰርቷል፣ መከራ ተቀብሏል፣ ዋጋ ከፍሏል። ሐዋርያ ሥራ ምዕራፍ 20 ቁጥር 19 ላይ እንደዚህ ብሎ ተናገረ፣ የኤፌሶንን ቤተ ክርስቲያን ሽማግሌዎች ስሰናበት ወደ እስያ ከገባውበት ጊዜ ጀምሮ እንዴት ባለ ትሕትና በእንባ ከአይሁዶች ሁሉ በደረሰብኝ ሴራ ከእናንተ ጋር እንዴት እንደኖርኩ እናንተ ታውቃል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 32 ላይ ተመልከቱ፣ እንደ ሰው በኤፌሶን ከአውሬ ጋር ከታገልኩኝ ሙታን የማይነሱ ከሆነ ምን ይጠቅመኛል አለ። ኤፌሶን በነበርኩበት ጊዜ እንደ ሰው ሰዎቹ እንደ አውሬ ሊበሉኝ፣ ሊነጣጥቁኝ፣ ሊቦጫጭቁኝ ሲፈልጉ ከእነሱ ጋር ታግያለሁ ይላል። ምን ነበረ ያደረጉ? ዝርዝር ሐሳብ አልነገረንም፣ ግን ዋጋ የተከፈለበት ከተማ እንደሆነ ይሄው ክፍል ይበቃናል። አምስተኛና የመጨረሻው ወንጌል የትኛውንም ባህልና አምልኮ አልፎ የሚሰራ ስለሆነ ክፍሉ ዛሬ እኛ ዝቁጭላል ነው ለኛ ቤተ ክርስቲያናችን እንዴት ከተማውን መድረስ እንዳለብን ተግባራዊ ምሳሌነት አለው ይሄ ክፍል። ሐዋርያ ሥራ ምዕራፍ 19 እና ምዕራፍ 20 ካጠናን በኋላ ችግራችን ምን እንደሆነ እናውቃለን። የእግዚአብሔር አሰራር እንዴት እንደሆነ እናውቃለን። ስለዚህ ድካማችንን አውቀን የእግዚአብሔርን ሐሳብ በዚህ ከተማ ለማገልገል እነዚህ ምዕራፎች ወሳኞች ናቸው ብዬ ነው የማስበው። እነዚህን ለመግባዎች ከተናገርኩ በኋላ እስቲ ወደ ዛሬው ዋና ሐሳብ እንሂድና የጳውሎስ ጥያቄ፣ የጳውሎስ ስብከት፣ የጳውሎስ ብዬ በሶስት ነገሮችን አብረን እናያለን። ስመጣ ወደ ኤፌሶን ጳውሎስ 12 ደቀ መዛሙርትን አገኘና አንድ ጥያቄ ነው የጠየቃቸው። ጥያቄው ምንድን ነው? ቁጥር 2 ላይ ያለው ማለት ነው። አንዳንድ ደቀ መዛሙርትን አገኘ፣ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ብሎ ጠየቃቸው ይላል። ባመናችሁ ጊዜ መንፈስ ቅዱስን ተቀብላችኋል ወይ ብሎ ጠየቃቸው። ምን አሉ ሰዎቹ? መንፈስ ቅዱስ እንዳለ እንኳን እኛ አልሰማንም አሉ። እንደ አትሉኝም? እንዴት ነው ያልሰማችሁት? መንፈስ ቅዱስን ሳታውቁ እንዴት ነው የምትጠመቁት ብሎ ሲጠይቃቸው ምን አሉ? እኛ የተጠመቅነው እኮ በዮሐንስ ጥምቀት ነው አሉ። ዮሐንስማ ገና ጌታ ኢየሱስ ክርስቶስ ይመጣል ብሎ በውሃ የንስሐ ጥምቀት አጠመቀ። ከዛ በኋላ በኢየሱስ ክርስቶስ መጠመቅ አለባችሁ፣ የመንፈስ ቅዱስ ሙላት ያስፈልጋችኋል ብሎ ነገራቸው። ለምን ጠየቃቸው የምለውን ትንሽ ነገር ጊዜ ወስደን ለምን ጠየቃቸው?
አንድ ያየው ነገር አለ። እነዚህ ሰዎች 20 አመት ነው በመጥምቁ ዮሐንስ ጥምቀት ከተጠመቁ 12ቱም አንድ ላይ ከተጠመቁ 12ቱም አብሮ ከነበሩ ከ20 አመት በኋላም ቁጥራቸው አልጨመረም 12 ናቸው። ስለዚህ ዝም ብሎ የምታያዩ ሰዎች ጫውታ የምትጫወቱ እንጂ ስራ የምሰሩ አይመስሉም። ኃይልና አቅም ስላልነበራቸው ልክ አንድ ሰው ከታመመ መታመሙን ዶክተር ሊነግረን አያስፈልግም። አንድ ሰው ከታመመ ቀስ ብሎ ይሄዳል፣ መብላት አይችልም፣ መጫወት አይፈልግም። ጤነኛ ሰው ደግሞ ይበላል፣ ይጠጣል፣ ይጫወታል፣ ስለ ነገ ያወራል። አያችሁ? ስለዚህ ሐዋርያው ጳውሎስ እነዚህን 12ቱን ሰዎች ሲያያቸው ጤነኛ አይደሉም ማለት እነዚህ ሰዎች። ክርስትና እንደዚህ ነው፣ የእግዚአብሔር ኃይል እንደዚህ ነው። 12 ሆናችሁ 20 አመት በሙሉ እዚህ ሰፈር ውስጥ ተሰበሰባላችሁ፣ አንድ ጎደላችሁ ነገር አለ። ለመሆኑ ባመናችሁ ጊዜ መንፈስ ቅዱስን ተቀብላችኋል ያላቸው? አረ እኛ በፍጹም አልሰማንም። መንፈስ ቅዱስ መኖሩን እንኳን አልሰማንም። በሉ እንግዳውስ እንዴት ነው ያልሰማችሁት? ምክንያቱም አጵሎስ የሚባል ሰው ሰሞኑን ስንማር የነበረው በመንፈስ የሚቃጠል የእግዚአብሔርን ሐሳብ የሚወድ መልካም የነበረ ሰው ነበረ። ግን እሱ አንድ ያልተረዳው ነገር ነበረ። አቅላና ጵርስቅላ ምንድን ነው? ይሄ ሰው ቅን ነው፣ ይሄ ሰው በመንፈስ ይቃጠላል፣ ግን ያልገባው ነገር አለ ብሎ አስረድተውታል። ግን ሳያስረዱት በፊት ከነዚህ ሰዎች ጋር ጊዜ አጥፍቷል። የሚያውቀውን ነገር በሙሉ ነግሯቸዋል። ግን ይሄ እሱ ያልደረሰበት ደረጃ ስለሆነ ሐዋርያው ጳውሎስ አሁን መጣና ምን አለ? አይ አሁንማ በውሃ ተጠመቁ፣ በኢየሱስ እመኑ፣ ደግሞም የመንፈስ ቅዱስን በረከት ተቀበሉ አላቸው። እጁን ጭኖ በጸለየላቸው ጊዜ ምገርማችሁ መንፈስ ቅዱስን ተሞሉ፣ በልሳን ተናገሩ። እነዚህ 12 ሰዎች ትንቢት መናገር ጀመሩ ይላል። ክብር ለጌታ ይሁን። አዎ እዚህ ከደረስን ግን የቤተ ክርስቲያን ኃይል ቤተ ክርስቲያን እንድትሮጥ የሚያደርግ በእያንዳንዳችን ሕይወት ውስጥ መስራት ያለበት እንድንሄድ እግዚአብሔር እንድናገለግል ሊያደርገን የሚችለው አንድ ኃይል ምንድን ነው ቢባል፣ የገንዘብ ኃይል አይደለም፣ ምንም የሰው ኃይል አይደለም። የሚያስፈልገን የእግዚአብሔር የመንፈስ ቅዱስ ኃይል ነው። ሃሌሉያ። አያችሁ ደሊላ ሳምሶንን ጉልበቱ ላይ አስተኛችውና በጣም የእግዚአብሔር ኃይል ያለበት ሰው ነው ሳምሶን። እንዲህ ብላ ጠየቀችው፣ ሳምሶን አንተ ይሄ ትልቁ ኃይልህ እንዲወሰድብህ እንደ ሌላው ሰው እንድትሆን ምንድን ነው ማድረግ ያለብኝ ብላ ጠየቀችው። ሳምሶን ጠየቃት ለምንድን ነው የኃይለን ምስጢር ለማወቅ የፈለግሽው ስላት ምን አለች መሰላችሁ? እንድትዋረድ እንደ ሌላም ሰው እንድትሆን። ዛሬ ወገኖቼ የእግዚአብሔር መንፈስ ኃይል በማዕከላችን ባለመኖሩ ከዚህ ውርደት ውስጥ ለመውጣት ከፈለግን የእግዚአብሔር ኃይል ያስፈልገናል። እንድትዋረድና እንደ ሌላው ሰው እንድትሆን እፈልጋለሁ። ምንድን ነው ምስጢሩ? በኋላ ፍልስጤማዊው ኑ የኃይሉ ምስጢር ነግሮኛል፣ ስለዚህ አሁን እንደ ሌላ ሰው ይሆናል ብላ ስትጠራቸው መጡ። ከዛ በኋላ ሳምሶን ሆይ ፍልስጤማውያን መጡብህ ስትለው ብድቅ አለ፣ ያንን የታሰረበትን ገመድ በጣጠሰ ይላል። ሃሌሉያ። በጣጠሰና ተነሳ። ከዛ በኋላ አልነገርከኝም አለች። እውነት አልነገርከኝም። በነዘነዘችው ጊዜ ግን እውነቱን ነገራት። እኔ ናዝራዊ ነኝ፣ ለእግዚአብሔር የተለየው ሰው ነኝ፣ የእግዚአብሔር ኃይል በእኔ ውስጥ ይሰራል፣ ጸጉሬን ግን ብትላጭኝ እንደ ሌላው ሰው እሆናለሁ። አሁን እንደነገረችው አወቀችና ከዛ በኋላ ጸጉሩን ተላጨ። ከዛ ሳምሶን ሆይ ፍልስጤማውያን መጡብህ ስትለው እንደ ቀድሞ ልነሳ ስል ኃይሉ ከሱ ተወስዶ ነበር፣ እሱ አላወቀም። አዋረደችው፣ አይኑ ከሱ ውስጥ ወጣ፣ እንደ ሌላው ተራ ሰው ሆነ ሳምሶን። ብርታታችን ምስጢር የእግዚአብሔር መንፈስ ነው። ሁለተኛ ከዚህ ጥያቄ በኋላ ሐዋርያው ጳውሎስ ያደረገውን ነገር እንመለከታለን። ወንጌልን ሰበከላቸው። ወንጌል መድኃኒት ነው። ሃሌሉያ። ዛሬ በዳዊት ከተማ መድኃኒት የሆነው ኢየሱስ ተወልዶላቸዋል ነው። ወንጌል መድኃኒት ነው። ሰበከላቸው ወንጌልን። ምን ይላል? ቁጥር 8 ላይ ወደ ምኩራብም ገብቶ ስለ እግዚአብሔር መንግሥት እየተነጋገረ እያስረዳቸው 3 ወር ያህል በግልጥ ይናገር ነበር ይላል። ስለዚህ ጳውሎስ ጥያቄ ነበረው፣ ተመለሰለት። ከዛ በኋላ ስብከት ወደ ምኩራብ ለመስበክ ገባ። ሐዋርያው ጳውሎስ ስብከትን ከየት ነው የሚጀምረው? ሁል ጊዜ ወደ ምኩራብ ይሄዳል፣ ይሰብካል። ከዛ በኋላ ወደ ውጭ ይሄዳል፣ ይሰብካል። በስብከት ነው አገልግሎቱን የሚጀምረው።
እግዚአብሔር የተባረከ ይሁን። እንግዲህ ተመልከቱ 3 ወር ሰበከ። ዲቴል ነገር የለንም ግን አንድ ነገር ምራፍ 19 ቁጥር 26 ላይ ዲሞጥሮስ የሚባለው የወርቅ አንጥረኛ ጣዖታትን ሱቭኔር እየሰራ የሚሸጥ ትርፉን ባጣ ጊዜ ያደረገው ንግግር ላይ የጳውሎስን ስብከት እንመለከታለን። እንደዚህ ብሎ ተናገረ ዲሞጥሮስ፣ ይሄ ጳውሎስ በእጅ የተሰሩትን ቁጥር 26 ላይ በእጅ የተሰሩትን አማልክት አይደሉም ብሎ በኤፌሶን ብቻ ሳይሆን ከጥቂት ክፍል በቀር በእስያ ሁሉ ብዙ ህዝብ እንዳስረዳና እንዳሳተ አይታችኋል፣ ሰምታችኋል። ስለዚህ ጳውሎስ ምንድነው ስብከቱ ብትሉ አማልክት በእጅ የተሰሩ እንጂ ሊረዳችሁ አይችሉም፣ ሊረዳችሁ የሚችለው የሰማይ አምላክ እግዚአብሔር ነው ብሎ ነው የሰበከው። ክብር ሁሉ ለጌታ ይሁን። ማን ነበር የሚቃወመው መሰላችሁ? በእጅ የተሰሩ የሚለው ቅድም ያያችሁትን ቤተ መቅደስ ነው። ቅድም ያያችሁትን ያችን የአርጤምስ አማልክት ነው የሚቃወመው ያለው። እሺ ታቃላችሁ፣ ወንጌል በሚሰበክበት ጊዜ ጴጥሮስ ሲናገር እንግዲህ ክብሩ ለእናንተ ለምታምኑት ነው ይላል። ወንጌል ሲሰበክ ለማያምኑ ግን አናጢዎች የጣሉት ድንጋይ እርሱ የማይዘን የእንቅፋት ድንጋይ የማሰናከያ አለት ሆነ፣ የማያምኑ ስለሆኑ በቃሉ ይሰናከሉበታል ይላል። ጳውሎስ ሲሰብክ በጣም የተሰናከሉ ሰዎች ነበሩ፣ ሃሌሉያ ብለው ደግሞ ጌታን የተቀበሉ ሰዎች ነበሩ። ቁጥር 9 ላይ አንዳንዶች እልከኛ በመሆን በሕዝብ ፊት መንገዱን ይሰድቡ ነበር ይላል። ዞር በል ጳውሎስን እያሉ የቱ ኢየሱስ ነው እኛ የምንከተለው እያሉ ይሳደቡ ነበሩ ይላል። ስለዚህ ሕዝቡ በሁለት ተከፈለ በሶስት ወር ባደረገው የወንጌል ስብከት። ሐዋርያው ጳውሎስ ምንድን ነው ያደረገው? እንግዲያውስ አለ እናንተ ያመናችሁት አሁን ወንጌል የተሰበካችሁት አሁን ጌታን የተቀበላችሁት ውጡና ደቀ መዛሙርትነትን ላስተምራችሁ፣ ተከታታይ ትምህርት ላስተምራችሁ፣ ስለ ኢየሱስ ክርስቶስ መሰረታዊ እምነቶችን ላስተምራችሁ ብለው አማኝ ነበሩ። አሁን ዲሳይፕል አደረጋቸው። ክብር ሁሉ ለጌታ ይሁን። አማኞች በሙሉ ደቀ መዛሙርት አይደሉም። ደቀ መዛሙርት በሙሉ ግን አማኞች ናቸው። እስቲ ልድገመው ትንሽ እንዲሰራ። እኔ አማኝ ነኝ ወይስ ደቀ መዝሙር ነኝ ብላችሁ ራሳችሁን ጠይቁ። አማኞች በሙሉ ደቀ መዛሙርት አይደለንም፣ ደቀ መዛሙርት በሙሉ ግን አማኞች ነን። ምንድነው ልዩነቱ? አማኝ ማለት ኢየሱስ ክርስቶስ ጌታ እንደሆነ አምኖ መድኃኒት እንደሆነ አምኖ ኃጢአተኛ ነኝ ያድነኛል ብለን ከተቀበልን አምነናል። ደቀ መዝሙር ማለት ግን ኢየሱስን መቀበል ብቻ ሳይሆን መከተል ዋጋ ለመክፈል ራሱን የሰጠ ማለት ነው። አረ ክብር ለጌታ ይሁን። ያመኑትን አወጣና ትምህርት ቤት ከፈተላቸው። ከዛ በኋላ እለት እለት ምን በሚባል ጥራኖስ በሚሉት ትምህርት ቤት እለት እለት ያነጋግራቸው ነበር። ለስንት ዓመት? ለሁለት ዓመት በሙሉ። ከዚህ ማለፍ አለብን። አማኞች ሆነን ብዙ ስራ መስራት አንችልም። ደቀ መዛሙርት ከሆነን ግን እንሰራለን። ደቀ መዛሙርትነት ዋጋ ያስከፍላል። ደቀ መዛሙርትነት ዋጋ ያስከፍላል። ማንም ሊከተለኝ የሚፈልግ መስቀሌን ተሸክሞ እለት እለት ይከተለኝ ነው የሚለው። አማኝ የሚሆኑ ሰዎች ራሳቸውን አይሰጡም። እንዴት ነው ፓስተር ደቀ መዝሙር መሆን የምንችለው? በሁለት መንገድ ነው። አንደኛ አንድ ሰው ደቀ መዝሙር የሚሆነው ራሱን ለእግዚአብሔር ቃል ሲሰጥ ነው። ሁለተኛ ደቀ መዝሙር የምንሆነው ከሰው ጋራ ነው። ብቻችንን ደቀ መዝሙር መሆን አንችልም። ብረት ብረትን ይስለዋል ይላል። ብረት ወስዳችሁ ብትስሉ አለ ብረት ስለሆነ ድምፅ ላይኖረው ይችላል። ሰው ቢሆን እንዲህ ሲሳል ትንሽ ፍሪክሽን አለው፣ ያማል። አንተ ከዚህ ተመለስ እንባላለን፣ አንፈልግም። ስለዚህ አማኝ ከሆንኩኝ የቤተ ክርስቲያን አባል ከሆንኩኝ እኔ ዲሳይፕል መሆን አልፈልግም፣ ከዚህ ወደ አልፈልግም የምንል ብዙ ሰዎች አለን። ታውቃላችሁ፣ ከዚህ የተነሳ ስራ መስራት አንችልም፣ ማገልገል አንችልም። ደቀ መዛሙርቶች ናቸው ከተማውን መድረስ የሚችሉት። የጳውሎስ ጥያቄ፣ የጳውሎስ ስብከት፣ የጳውሎስ ትምህርት አሰለጠናቸው። እግዚአብሔርም ይላል ቁጥር 11 እስከ 12 ላይ በጳውሎስ እጅ የሚያስገርም ተአምር ያደርግ ነበረ። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድዌዎቹ ይወስዱ ነበረ። ድዌዎችም ደግሞ ማለት አጋንንትም ይለቃቸዋል፣ ድዌዎችም ይፈወሱ ነበር ይላል የእግዚአብሔር ቃል። እሱ ጨርቁን ቆርጣችሁ ውሰዱ አይልም። ግን ሰዎች የጳውሎስን ጨርቅ እንዳሁኑ ሙሉ ልብስ ሳይሆን ዘርፋፋ ቀሚስ ነበር የሚያደርጉት። ከኋላ ይመጡና የታመመ ቤት መነሳት ያልቻለ ሰው አለ፣ ይህንን ጨርቅ ወስጄ እሱ ላይ አደርጋለሁ ብሎ በእምነት
ያንን በእነሱ ላይ ይጥላሉ ነገ ደግሞ ቀይሮ ይመጣል ይሻሙ ነበር እግዚአብሔርም የሚያስገርም ተአምራትን በጳውሎስ እጅ ያደርግ ነበር የትኛው ተአምር ነው የማያስገርመው አላዛር ስነሳ ተአምር ነው ግን የሚያስገርም አልተባለም ጴጥሮስ 40 መሽ ባይ ነበር ምራፍ 3 ላይ ሲፈውስ በጣም የሚያስገርም ነው ተአምር ነው ግን የሚያስገርም አልተባለም እውር ስበራ ተአምር ነው ግን የሚያስገርም ተአምር አልተባለም በጳውሎስ እጅ ግን የሚያስገርም ነበር ይላል አንድ ነገር ከፊቱ የሚያስገርም እግዚአብሔር በህይወታችሁ የሚያስገርም ነገር ያድርግ ሃሌሉያ ለምን መሰላችሁ በኤፌሶን ከተማ ታላቂቷ አርጠምስ እነሆ ከሰማይ የወረደች አምላክ ተብሎ የተከበረች ስለሆነ አካባቢው መለወጥ ስላለበት እግዚአብሔር ይሰራ የነበረው አልፎ ነው ሃሌሉያ አልፎ ይሰራ ነበር እቺስ እግዚአብሔር ጣት ናት እንደተባለው እግዚአብሔር ይመስገን ሌሎች አስማተኞችና ጠንቋዮች ኮፒ ሊያደርጉ የማይችሉ እግዚአብሔር ብቻ የሚያደርገው ተአምራት በዛ ከተማ ይሆን ነበር እግዚአብሔር የተባረከ ይሁን ኦ ሃሌሉያ የኛ ጌታ ይሄንን ያደርግ ነበር እግዚአብሔር የተባረከ ይሁን ከተማው በሙሉ የዳኑት ሰዎች ወደ ገበያ መመጡትን እየመሰከሩ ወደ ገበያ መመጡት ከተማው ስላሉት እየመሰከሩ በሁለት አመት ተኩል ምገርማቹ 250 ሺህ አካባቢው ኤፌሶን ብቻ ሳይሆን የኤሽያ ግዛት በሙሉ ወደ ጌታ መጡ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለምም ያው ነው አረ አይለወጥም ይሰራል እግዚአብሔር የተባረከ ይሁን ሶስት ነገሮችን አብረን እንይ ሶስት እንደው ከክፍሉ የምንማረውን ሶስት ነገሮችን ለዛሬው እንመለከታለን አንደኛ ሰዎችን ልናደርሳቸው የምንችለው እኛ ወደ ደረስንበት ብቻ ነው ሀገር ለመጎብኘት ሄዳችሁ የሆነ ሀገር ሄዳችሁ አስጎብኙ ሀገሩን አላውቅም እንግዲህ በሰዓት አብር ነው የሚሰጡኝ ይሄ ምንድን ነው ብትሉት አይሄንማ አላውቀውም ቆይ ሰው ልፈልግ ብል አስጎብኝ የተባለው ሰው ይላል ሊሆን አይችልም ደስ የሚላችሁ ሀገሩን የጎበኘ ሀገሩን ያወቀ ነገሩን የተመለከተ ሰው ይሄ ማለት ይሄ ነው ይሄን ማለት ይሄ ነው ይሄ ማለት ይሄ ነው ስላችሁ ደስ ነው የምለን እኛ ሰዎችን ልናደርስ የምንችለው እኛ ራሳችን ወደ ደረስንበት ብቻ ነው አጵሎስ እነዚህን ሰዎች ያደረሰው እሱ ራሱ ወደ ደረሰበት ነው እግዚአብሔርን እንዲወዱ እግዚአብሔርን እንዲከተሉ አድርጓቸዋል ስለ ኢየሱስ እንኳን አጥብቆ አያቅም ነበር አቅላና ጵልስቅላ ለሱ አስረዱት አሁን ደግሞ ስለ መንፈስ ቅዱስ ሙላት እሱ የሚያቆስላል ነበር ጳውሎስ ምን አለ ጥሩ ነው ግን አሁን በውሃ ተጠመቁ በመንፈስ ቅዱስ ተሞሉ አገልግሎት እንደዚህ ነው ብሎ ወደዛ ከፍታ ያደረሳቸው ሐዋርያው ጳውሎስ ነው እኛ ወደ አልደረስንበት ቦታ ሰዎችን ማድረስ አንችልም ስለዚህ ሳስብ ስለኛ እዚህ ስላለ ነው እና ስለ ኢትዮጵያ ቤተክርስቲያን ሳስብ ወዴት ነው ያደረሱን ብዬ እግዚአብሔርን የማመሰግንበት ነገር አገኘው ምን መሰላችሁ የጸሎት ህይወት ሁላችንም አገራችን ውስጥ እግዚአብሔር ረድቷቸው ከኛ በፊት የሮጡት ሰዎች ጌታን እንደተቀበሉ ምንድነው ያስተማሩን ህፃን በዳደ እንደሚሄድ ከዛ በኋላ እንደሚቆም ነው ምናቀው አይደለ እኛ ግን ከጀመርንበት ጀምሮ ጾም ጸሎት ውስጥ ነው የገባነው እኔ እንደዛ ነው ሁለት ቀን አይበላም ስሉኝ ገና በጌታ አዲስ ነበርኩኝ እነሱ የጸሎት ምስጢር ስለገባቸው አብያተ ክርስቲያናታችንን ወዴት አገቡ ወደ ጸሎት ነው ያገቡት ጸሎት አለ ሲባላውን ወያቅም ልናጣን ይችላልን ወይ ጊዜው ላይኖረን ይችላል ጸሎት ግን ጥሩ እንደሆነ ሁላችንም እናውቃለን ለምን እነሱ ወደዚህ ስላደረሱን ነው እግዚአብሔር ይባርካቸው ግን ሌላ ደግሞ እነሱ ያልደረሱበትና እኛን ያላደረሱን ቦታ አለ ብዬ ነው ማስበው በተለይ በሰሞኑ በሀገራችን ፖለቲካ አንጻር ስናይ ለምንድን ነው መናገር እንፈልጋለን ግን አንደኛ መናገር እንፈላለን ምክንያቱም እዛ አላደረሱንም ስንናገር ደግሞ እናጠፋለን ለምን ስልጣና አልወሰድንም ምን እንደምባል እንኳን አናውቅም ስለዚህ አንዱ በፌስቡክ ይሳደባል እኛም ከዚህ ተቀብለን በፌስቡክ እንለቀዋለን ለምን ስላልደረስንበት ነው ልክ እንደ ጴጥሮስ ማለት ነው እንቀናለን ከዛ በኋላ የሰው ጆሮ እንቆርጣለን ጴጥሮስ እኮ ኢየሱስን ስለሚወድ ነው የዛን የሮማውያን አገልጋይ ጆሮውን የቆረጠው ግን እስቲ ጆሮውን እንደው ነጥየልም ተብሎ እኮ አይደለም አንገቱ ልቀን ጥሰው ስለሰውየው ጎንበስል ነው ጆሮውን ያገኛል
ባይሆን ኖሮ አንገቱን ይጥል ነበር። ዛሬ በፌስቡክ የሰው አንገት የሰው ጆሮ የሰው አይን እያጠፋን ያለ ነው። ምንድነው አላወቅንበትም። እንደ ቤተ ክርስቲያን ግን ሀገሪን መምራት ያለበት ማን ነው? ጻድቃን ናቸው፣ ቤተ ክርስቲያን ነው። እኔ በእውነት ነግራቸዋለሁ፣ በእግዚአብሔር ሐሳብ ውስጥ ሊደርስ ከየት ነው የሚወጡት ቢባል ከቤተ ክርስቲያን ነው። ዳዊት የወጣው ከቤተ ክርስቲያን፣ ሙሴ የወጣው ከቤተ ክርስቲያን ነው። ከቤተ ክርስቲያን ነው መሪዎችን እግዚአብሔር መሪ። ታውቃላችሁ፣ በአሜሪካ ሀገር ልንገራችሁ፣ መሪው ከካቶሊክ ቤተ ክርስቲያን ከሆነ በጣም ደስ እንደምላቸው ታውቃላችሁ። ለምሳሌ የሂለሪ ክሊንተን ምክትል ፕሬዚዳንት ካቶሊክ ነው። ደስ ነው፣ ጭቅጭቅ የለባቸው። እስላም በአሜሪካ ሀገር መሪ ከሆነ ደግሞ ይንጫጫሉ፣ እንጫጫሉ፣ እንጫጫሉ። ለምንድን ነው መሰላችሁ? ኦልሬዲ በአሜሪካ አእምሮ ውስጥ እስላም መሪ አይሆንም የሚል ነገር ውስጣቸው ገብቷል። የፈለገ ስጦታ ምናምን ብኖረው ካቶሊክ ነው ከተባለ ደግሞ ሀሌሉያ ይላሉ። መሪነት በለው በቤተ እምነት ነው። እኛ ሀገር አሁን ነው ጴንጤ መሪ ሆነ ቢባል ኮምፕሊትሊ ሰው ሁሉ ይደነግጣል። ለምን መሪ ከጴንጤ ይወጣል የሚል አስተሳሰብ የለንም። ግን ዛሬ አንድ የተገለበጠ እውነት ልንገራችሁ፣ መሪዎች የሚወጡት ከመጽሐፍ ቅዱስ ውስጥ ነው። ሃሌሉያ። ሊደርስ የሚወጡት ከመጽሐፍ ቅዱስ ነው። ጻድቅ ሰው ሲገዛ ህዝብ በሰላም ያርፋል። ግን ስላልነገሩን አይዟችሁ ስላላሉን ሀገር ምሩ ተብሎ ስላልተነገረን አሁን ምን እንደምናደርግ አናውቅም። ስለ ሀገር ምናምን ስነሳ ሁላችንም ያልበናል። ምንድን ነው ማለት ያለብን ነው የምንለው። ካልሆነም የደፈረ ሰው ደግሞ የሰው ጆሮ ነው የሚቆርጠው። ማርቲን ሉተር ኪንግ ግን የዚህ ሀገር ነጻነት ሰጥቶን ዛሬ እዚህ ተቀምጠን ጌታን እንድናከብር ያደረገው ሰው የቤተ ክርስቲያን ፓስተር ነው። አንድ ላይ አሜን በሉ። እግዚአብሔር የተባረከው። የማንንም ጆሮ አልቆረጠም። ነገር ግን የእግዚአብሔርን ቃል እየጠቀሰ ጽድቅ እንደ ዝናብ መጥቶ ምድርቷን እስኪያጥለቀልቅ ድረስ እኔ ዝም አልልም ይላል። በጠመንጃ አይደለም፣ ነገር ግን እውነትን እናገራለሁ አለ። ሃሌሉያ። ሰዎች በቆዳቸው ከለር ሳይሆን በሚያደርጉት በባህርያቸው የሚፈረዱበት ሰዓትና ጊዜ ይመጣል። መጨረሻ ላይ የሙሴን ሕይወት ጠቅሶ ምን አለ? እኔ አሁን ወደ ተስፋይቷ ምድር ደርሻለሁ፣ አያታለሁ፣ ላልገባበት እችላለሁ፣ እናንተ ግን ትገቡበታላችኋል። ይኸው ገባን። ሃሌሉያ። ስለዚህ እኛ ወዳልደረስንበት ቦታ ሰዎችን ማድረስ እንደማንችል ይሄ ክፍል ያሳየናል። ሁለተኛ፣ ሶስት ነጥቦች ስላሉ እንጨርሳለሁ። ሁለተኛ፣ ደቀ መዛሙርት ካልሆንን በስተቀር ከተማውን ልንደርስ አንችልም። እያንዳንዳችን ድርሻ እንዲኖረን ያስፈልጋል። ዛሬ እህል ከመብላታችሁ በፊት የእኔ ኮንትሪቢሽን ምንድን ነው ለእግዚአብሔር መንግስት ምንድን ነው? መሄጀ መመለስ ነው ወይስ ስራ አለኝ ብላችሁ ራሳችሁ እንድጠይቁ አሳስባችኋለሁ። ፉትቦል ስናይ 22 ሰዎች ይጫወታሉ፣ 70,000 ሰው ትፎዞ ነው። ወገኖቼ በእግዚአብሔር ቤት ውስጥ ለትፎዘነት የተጠራ ሰው የለም። እግዚአብሔር መንፈሱን ሰጥቶናል። እግዚአብሔር ጸጋውን ሰጥቶናል። እግዚአብሔር የአገልግሎት ጸጋ ስለሰጠን ሁላችንም በዛ መክሊት መነገድ ይጠበቅብናል። ግን የተሰጠንን ነገር ካላወቅን መረዳታችን ድርጊታችን የየዕለት ከዕለት ኑሯችንን ይወስናል። ሶስተኛውና የመጨረሻው ግን ከተማችንን በወንጌል ለመድረስ ከፈለግን በከተማችን የሚሰራውን ጣዖታት ለይተን ማወቅና ማፍረስ ደግሞ ይጠበቅብናል። ሌላ ነገር እስካሁን ባትሰሙ ይሄ የመጨረሻው ሐሳቤ በሚቀጥለው ሳምንት ከዚህ ስለምንጀምር በጣም እንደው ብታስቡበት ደስ ይለኛል። ከተማችንን በወንጌል ለመድረስ በከተማችን ውስጥ የሚሰራውን ጣዖታት አውቀን ማወቅ ብቻ አይደለም፣ ካላፈረስን በስተቀር የዛሬ 20 ዓመት ሰዎች መጥተው ቢጎበኙን እኛ ይኸውንን ሕይወት ያለበት ቤተ ክርስቲያን፣ ወንጌል የምትሰብብ ቤተ ክርስቲያን፣ ከተማን ትራንስፎርም የምታደርግ ቤተ ክርስቲያን ከፈለግን ጣዖቱን አውቀን ማፍረስ ይኖርብናል። ጳውሎስ ዝም ብሎ አይደለም የሚሰብከው። ምዕራፍ 14 ላይ ጣዖትን አፈረሰ። ከዛ በኋላ የኢየሱስ ክርስቶስ ወንጌል ተሰበከ። ምዕራፍ 14 ላይ ሐዋርያት ሥራ 14 ላይ እሱ አንድ ሽባ የነበረ ሰው፣ አንተ ሰው ለመዳን የሚያበቃ ኃይል እምነት በአንተ ውስጥ አለ፣ ተነሳ ስለው ሽባው ዘለለ። በከተማው የነበሩ ሰዎች ምን አደረጉ? የአበባ አክሊል ይዘው መጥተው ኮርማ፣ የጣዖት አምልኮ ካህን ኮርማ ይዘው መጥተው እናንተ አማልክት ናችሁ እናምልካችሁ አሉ።
ከዛ በኋላ ጳውሎስ መኛ ሰዎች ነን በፍጹም መመለክ ያለበት እግዚአብሔር አለ ብሎ ወንጌል ሰበከ። ጣውት ሲፈርስ ወንጌል በትክክል ይሰበካል።